ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ ባላገሩ ምርጥ ነው። ባላገሩ ምርጥ በየሳምንቱ እሁድ በ8 ሰዓት እንደዚሁም ምሽት 4 ሰዓት ላይ በድጋሚ ይቀርባል። YouTube እና Facebook የዘወትሮቹ በውጭ ሀገር ላላችሁ የሀገር ሰዎች እንደዚሁም በሀገር ውስጥ ኖራችሁ በድጋሚ ለማየት ለማጣጣም ለምትፈልጉ ያቀብሏችኋል። አስተያየቶቻችሁንም በመታያቸው ምስሎች ስር አስቀምጡልን ይደርሰናል። ለዛሬም ተወዳዳሪዎች እንዳኝበት ባሉት ሙዚቃ ዳኞች ፊት ቀርበዋል። ዳኞችም እንግዲህ ለዛና ቁም ነገር ካለው አስተያየቶቻቸው ጋር የውጤት ካርዶቻቸውን አሳይተዋቸዋል። እሱን ውድድር እንድትከታተሉት እንጋብዛለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ ያለ። እንግዲህ አከራራሚያችን ስንል በራችንን የዘጋን እንዳይመስልብን መቼም ቢባል አገር ቤት ለሁሉም በቂ ነውና ሌሎች አከራራሚያዎቻችንንም በዚሁ እየጋበዝን ነው ከባንኮች ውጪ። የዛሬውን ውድድር እንከታተል። ተናስተልኝ ማልበል ስምሽ ትግስት ትግስት ከት ነው ከቀጫኔ ቀጫኔ እንዴ ቀጫኔዎች እንዴ ነው አልተቻለ እሺ የማንን ዘፈን ነው የቴድሮስ ታደሰ ምን የሚለው በመዋደዳችን በደም ግጥሙን አይተሽዋል አቀየር ያለብሽን ቀየረሻል ሁለት ደቂቃ አለሽ ዘና ብለሽ በመዋደዳችን ስንቱን ችግር አየን ለፍቅር ባደረ ስንቱን ፈተናየን ሀሜተኛ ባፉ ላይ በትላይ ለየን እንደ ባሉ ባልታ በክፋት በሀሜት እያደባ ጋየን ቢመቻ መላችን ሰክኖ ቢችራቸው እየለሰለሰ መሬት ቢሆናቸው ማረሻ ማፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱ መጡ ሀሜት ተሸክመው ሳይዙ ማስጠጋት ሳያርሙ ማጨድ ሳያር አይዞሽ ካቴው ሳይዙ ማስጠጋት ሳያርሙ ማገድ ሳይጨብጡ መዝራት ሳያርሙ ማጨድ ይሄም ስራ ሆኖ ሀሜት መፈልፈል እንደ ሸዘመመ ኑሮ መከፋፈል ሊበትኑን ካጡ ህሊናን በማፈር መውደዴ መቼም ቢወራ ማፍቀርህ የትም ቢወራ አፍኛ ቤትም አይሰራ ተንኮሉም ፍሬ አፈራ አሪፍ ነው ተግስ እና ፍርሃት ነው አይነት ነው እንደሱ እንደሱ ነው ይህንን ዘፈን ሌላ ሰው ሰራው አለ እንዴ ከሌላ ሰው ላይ ነው ያጠናሽው ሰራው ሰው እኔ ሌላ ሰው ቻላቅም ግን ለምን ያጠናቸው ከቴድሮስ ነው ያጠናቸው የራሱ አይ ራሱ የራሱ ቅላጼ ነው ያደረገችው ቴድሮስ እንደገና ቀይሮት ሰርቶ ቴድሮስ ሁለተኛ የሰራው ስራ ላይ እንደዚህ ነው ያዘመው እንደዚህ ነው ያዘመው እንትኑን ዜማውን ቀይሮት ከራሱ ነው የሰማሽው አይ እንደሱ ማለት በቀይቱ ምናልባት ሁለተኛ ላይ ሳይሆን ካስቴጅ ላይ መሆን አለበት ኖ ሁለተኛ ላይ ሰራው ላይ ሁለተኛው ላይ ነው የሰራው ላይ እንደውም እንደዚህ አልነበረ በምን ሰራው ሁለተኛ ላይ ውጪ የሰራው ሁለት እንትን ቮሊዩም ነው የሰራው አንደኛው ቮሊዩም አዲስ ሰበን አዲስ ስራ ነው አንደኛው ደግሞ የድሮቹን ስራ ነው ከዛይ ካልተሰጥ ከዛይም ባንድ ጋር ይሰራው አሜሪካ ነገር ውስጥ አሜሪካ ሰው አቆ እንደሱ በቃ ከሆነ ሰው ራስሽ ብታረጊው ራሱ ሊገርመኝም ይችላል ከሆነ ሰው ጋር ስለወሰድሽው እንደሆነ ስለተሰማኝ ነው የሆነ ሰው ሰርቶ ራሱ ቴድሮስም ከሆነ ራሱ ምንድነው ስተት ያለውነ ከመጀመሪያው ዘፈኑ የተለየ የምታርፊበት እና አንዳንዱ ነገር ተቀይሯል አንዳንዱ ዜማውን ቀይሮታል እንግዲህ እሱ የራሱ ምክንያት ይኖራል እንደሱ እንደሱ የቀየረበት እንደሱ ነው የሰራሽ ቆንጆ ድምጽ ነው ያለሽ በጣም ጥሩ ነው ገፍተሽ ለመጫወት ምትፈልጊው ቢበላሽ ይሻለኛል እኔ አንድ ሰው ገፍቶት ተጫውቶ ዛጋም ይበላሽበት ችግር የለውም ለምሳሌ መውጣት አቀቶሽ ብትሳሳጪ ምንም ችግር የለውም
ለምን ልክሽ አይደለም ዘፈኑ ወይም ደሞ ሜጀሩ ተከከለ አይደለም ከሜጀር ወርድ ስትሰሪው ይመጣል ዋናው መሰረታዊ ነገር ገፍቶ በድምጽ በትክክለኛ ድምጽ መጫወት አንዱ ነው ከዛ ደሞ ጌጥ ውበት ምናምን አንዳንድ ቦታ ላይ ዜማዎች ሲቀልጫቸው በጣም ደስ ይላል ደስ ይላል እና እኔ ምንድነው እንደው የሆነ ቦታዎች ላይ ሳትደርሺ ቀጥ ያረክሽው ነገር እሱ ነበር ራሱ ቴድሮስ አይ ቲንክ እንደሱ አርጎታል ማለት ነው ራሱ ሱን ዘፈን ፈልጌ እንደው መስማት ይኖርብኛ እንደገና ይሰራውን እና ያንቺን አስተያየቼ በሰማው ደስ ይለኛል ምን ያህል ከዛ ላይ እንደወሰድሽ መጀመሪያው ላይ የመጀመሪያው ዘፈን ሲሰራ የነበረበት ላይ ያለ ጌጦች ስለቀሩ ለምን ቀሩ ይያልኩኝ ግን ደሞ አያስጠላም ቀርቶም ግን ደሞ ሮንግ ነገር አይደለም ምታርፊበት ደሞ በራሱ መንገድ ውስጥ ትክክል ነውና እሱ ገርሞኝ ነበር ጥሩ ነው በልቺ በደንብ ስሪሽ በደንብ የተሻልሽ ቶኛለሽ በርግጣ ቴድሮስ ከተወሰነ ጊዜ በኋላ የሰራቸው ሜሎዲዎች እንደዚህ ብዙዎች በፊት በጣም እንደዚህ ከርቭ የነበራቸው ነገሮች አሁን ላይ ቀጥ ያደረጋቸው ነው የሚሰራቸው መድረክ ላይም ሲሰራቸው እንደዚሁ አሁን ደሞ በቅርብ ጊዜ ያሳተመውም ላይ እንደዛ ነገር ነው የሰማሁት ኬት ነው ያገኘሽው ሲዲውን ነው ከአሚን ከሲዲው ነው ወይስ ከዩቲዩብ ላይ ነው ያወረድኩት ዩቲዩብ ላይ ነው ያገኘሽው ከራሱ ከቴድሮስ ነው አይደል አዎ እንደዛ አስተውሳለሁ ሌሎችን በመላበሰበ ምንም ምናምን እንደዛ ነገር ኮንሰርት ላይ ሲሰራ የሚያረጋቸው ነገሮች አሉ ነው ኮንሰርት ላይ ያው ከአንዳንዴ በኮንዲሽን ከኮንዲሽን አንጻር ከመናምን እንትን እንዳይሆኑ የሚቀላለጹትን ነገር ዝም ብሎ ቀጥ እንደ የብዙ ዘፋኞች ጻባይ የሆነ ነው እንደሱ ነገር ሊያደርገው ይችላል አንዳንዴ ይለም ይሄ ገፍተል አለ መስራት ወይም ለየት ለማድረግ ወይ ደግሞ መሰልቸት ራሱ እንደሱ ነገር ነው እሱ ሰልችቶት ይመስለኛል ሰልችተው አዲስ ነገር ቃና ለመፍጠር ለየት ያው ከተወሰነ ጊዜ በኋላ እሱ ቀጥ ያረጋ ነው ብዙ ሜሎዲዎች የሚሰራው ኃይለኛ ብቃት ያለው ድምጻዊ ስለሆነም ነው ደግሞ የሆነ ቀየር ሲያረጋው ደግሞ ሌላ ጣምና ሌላ ደስ የሚል ነገር ኦሪጅናሉንም ስሚው ግን እሺ ሁለቱንም ሰምተሽ ሁለቱንም ራስሽ የኦሪጅናል የኦሪጅናል ምለው ለራሱ የራሱ የመጀመሪያው ኦሪጅናል ዘፋኙን ማለቴን ሳይሆን ኦሪጅናል ዘፈኑ የድሮ ነው ይሄኛው ሁለተኛው ከዛ አዳፕት አርጎ ተራሱን ቢሰራው ኦሪጅናል የሚባለው ለነገሩ የመጀመሪያው ነው እሱንም ስሚውና ሁለቱንም ልዩነቱን ወቂው ሁለቱንም አውቀሽው ለምን እንደለየው በሁለቱም ለመጫወት ሞክሪ ያኛውም የሚያሰለጥንሽ ነገር ስላለ ነው ያዘሮ ዘሮ የስሜት ጉዳይ ነው አንዳንድ ሰው ቀጥ ያለ ሜሎዲ ይወዳል አንዳንድ ሰው ከርፍ ያለው ነገር ይወዳል ወዳንቺ ስንመጣ ጥሩ ነው ቆንጆ ነው ገፋ አርገሽ ነው የሰራሽው ሌላው ደግሞ ብዙ ሰው ይዞ ከመጣው ደግሞ በተለየ መንገድ ደግሞ ማምጣትሽን ደግሞ በጣም ወድጃለሁ ይሄን ዜማ በዚህ መልኩ ደግሞ ማምጣትሽ ከራሱ ከዋናው ባለቤቱ ደግሞ ሲሆን ደግሞ ደስ ይላል ጥሩ ነው አጠቃላይ ያለው ነገር ጥሩ ነው እንደ አንደኛ ዙር የዚህን ያህል የሚያስከፋ ነገር እኔ አላየሁም ቅኝት ቁጥጥሩም ቆንጆ ነው ሪትሙም ጥሩ ነው ይሄን ዙር ብታልፊ ደስ ይለኛል እሺ ቆንጆ ቀለም ቆንጆ ድምጽ ቆንጆ አረዳድ ቀደም አሁን እነሱ የሚነጋገሩበት የነበረውን ዘፈን አንድ ባለቤቱ ላይ ዘፈን የድሮ መጀመሪያ ላይ ሪከርድ የተደረገው ዘፈን ባለቤቱ ላይ ሲቆይ እየተሻሻለ እየጣፈጠ ይሄዳል ሰው ላይ ግን የመጀመሪያው ነው የሚቀመጠው ግን እንደገና ዘፋኙ ሲሰራው እንደገና ሙሉ ሌላ ጌጥ እየጨመረለት ማያስጠላ ማለት ነው አሁን እኔ እንደውም አንቺ ራስሽ የሰራሽ መስሎኝ በሚገርም ሁኔታ ነበር ማዳመጠ የነበረው አንቺ ደግሞ እንደውም ሰምተሽ ነው ኮፒ ያደረግሽው አንዳንዴ ሌላው ሰው ተረድቶት ያንን የተረዳውን የዘፋኙን ተቀብሎ የራሱን ሌላ ቅላጼ ጨምሮበት ያሳምራል ያው የተሻለ ማድረግ ሳይሆን በቃ የራሱን አካሄድ ይሄድበታል እንደሱ ነው ብዙ ጊዜ ዘፈኖች እንደሱ ነው የሚሆኑት እና ጥሩ ነው የሰራሽው በርቺ ኦዲየንስ ቢኖር ኖሮ የቀጨኔ ዛሬ ያስቀምጡንም ነበር በጭብጨባ ቆንጆ ነው በጣም በርቺ የሚቀጥለው ዙር ላይ ጥሩ ነገር ይዘሽ ትመጫለሽ ብዬ አስባለሁ ቆንጆ ነው እሺ ዛሬ በሙሉ ቢጫ ማለት ነው ትኩራ ትቅር ወረተኛ ነች አታውቅም ፍቅር ኩሪ ግድለ ይባንቺ ብቻ አልተጀመረም አዳም ጭጫወታ የ
ልቤ ከበሮ ባይኖች ሲከረፍ በትዝታሽ ታስሮ። ይህን ከቴሌቪዥን ነው የሰማሃል? ይህን ሙዚቃ ከሁለቱም ከማን? እንደዚህ ልትሰማው አትችልም። ለምን መሰለ? እጄን ሁሉ አያለሁኝ። አሁን እኛ ጋር የተወዳደሩ ልጆች የሚያደርጉትን እጅ የሚያደርጉትን ነው የምትሰራ ሁሉ ያለሁ እና እንዲህ አይነት ኮፒ በጭራሽ አይሆንም። ድምፁን ብታደርግልኝ ነበር ጥሩ። ግን ድምፁ ደግሞ በተወሰነ በቃ የሆነ ዝም ላይ ጭላንጭል ነገር ለራስ በተፈጥሮ የለም። ሙሉ በሙሉ አላልኩኝም፣ ግን ዝም ላይ የራስ ነገር አለ። ይሄ በጣም ኃይለኛ ሬንጅ ያለው ከፍታ ያለው በጣም ቴክኒክ ሙሉ ብዙ ነገሮች ያሉት ስራ ነው እና ለአንተ ልካል እንደፈለክ ነው። ደግሞ እንደውም ዜማው እንደውም አረዳድ እንደውም በጣም በጣም ደካማ ነው። ዜማዎቹ በተለይ አዝማቹ ላይ ያለው ሁለተኛው ላይ ስትወጣ ምናምን በጣም በዚህ ልክ ሰንተ ከሆነ የመጣው ኔሴ የተላለፈውን ማየት ትችላለህ። እና በቂ አይደለም ለኔ፣ አነስተኛ ነው አለ። የሆኑ ነገሮች አሉ፣ ደስ የሚል ቀለም ነገር የምሰማው የሆነ ምናምን አለ። በፊት ያርገፈገፍክ መቀለጽ እሱ ጤነኛም ባይሆንም ግን በተወሰነ ነገር ደግሞ የሆነ ነገር የምሰማው አለ። ግን በቃ ይሄ ቀስ ብለህ ለማጠገቤ ዘፈኑን ለማስታወስ ያህል ስትነግረኝ እንደሱ ደስ ብሎ ልሰማ እችላለሁ። ግን ለፐርፎርመንስ ግን እንደዚህ ተነስተ ለማድረግ ትንሽ እሱ አስቸጋሪ ነው። ይሄ ደግሞ አሁን የአይድል ስታይል ይሁን አላውቅም። አሁን ቁምጣህ የረዘመህ ነገር ሱሪ አጥሯል ከምልህ ቁምጣህ ረዝመዋል ብልህ በጣም እዚህ ጋር ታች ያለው ነገር አሁን ሁሉም ጋር ተወዳዳሪ ጋር ኦነስትሊ እንደሱ ነገር እየሆነ ነው። እና ምን እንደሆነ አላውቅም። እኔ እንደ ስታይልም ይሁን ወይ እዚህም ነው የት ሌላ ቦታ ነው አላውቅም። ግን በቃ እሱን ነገር ሊታሰብበት ስቴጅ ላይ ሲወጣ ለህዝብ ሲቀርብ ሌላ ቦታ ምንም አይደለም። የሌለ ነገር ሰው እንዲያመጣ አንፈልግም። አሁን አንተ ምንድነው መፍታት ብቻ ነው የሚፈልገው። አትሊስት ቢያንስ ሙሉ ሆኖ አይነት ነገር ካልሲ በሌለው እንትን ወደ ላይ ተሰቅስቆ ምናምን በጣም አስቸጋሪ ነው። በቃ እጅ ነው እኔ እንትን ሲጠቀለል እንጂ እግር ሲጠቀለል እንደሱ እንደሱ ስቴጅ ላይ ሲሆን ለህዝብ ሁሉ ሲቀርብ ትንሽ ማሰብ ይፈልጋል። አሁን አንዳንዴ በቃ ሲብስብን ነው መናገር እንጂ እሱን ደግሞ ቢታረም ሌላውም ተወዳዳሪ ይህን ቢያቅ ጥሩ ነው። ቢያንስ እዚህ ጋር ሲቀርብ ማክበር፣ ስቴጅን ማክበር ያስፈልጋል። አንዱ ትልቁ ነገር እሱ ነው። በቃ ተመልካቹንም ማክበር ስቴጁንም ማክበር ይፈልጋል። እና ተጨንቆ ነው ሰው ባለው ላይ ተጨንቆ ምናምን ተዘጋጅቶ መምጣት ይፈልጋል። ሰው ቃለ መጠየቅ ሊያደርግ ኢንተርቪው ሊያደርግ ለስራ ሲሄድ እንደሚጨነቀው ከዛ በላይ ነው። ስቴጅ ደግሞ በጣም የሚፈራ ነው። እና እሱን ማወቅ ያስፈልጋል እንደ ተወዳዳሪ። ሌላው እናመሰግናለን ስለመጣ። የዛሬ ውጤት ይቀይ ይሆናል። ማነው ስምህ? ኤም። ኤም። እሺ፣ ከየት ነው? ከአዲስ አበባ። የማን ዘፈን? የዓለማየሁ እሸቴ። እሺ፣ ሁለት ደቂቃ አለ። ይኸው ደረትሽ ነው ያጣላኝ ሁሉን፣ ይኸው ደረትሽ ነው ያጣላኝ ሁሉን። እስቲ ሸፈን አርጊው ያጡት እንደሆነ፣ ደረቴን ብዳብስ አጣሁት ልቤን፣ ደረቴን ብዳብስ አጣሁት ልቤን። ወዳንቺ መቶ እንደው አበጀው ይሁን፣ የአባት ዳለ ልጅ ይባል ነበር ድሮ፣ የአባት ዳለ ልጅ ይባል ነበር ድሮ። ባያት ዳገባው እኔማ ዘንድሮ፣ ባያት ዳገባው እኔማ ዘንድሮ። ዋርዳና ደላንታ ቀለመ ደማቅ እንዳንቺ አለ በቅሎ አይቼም አላውቅ። ዋርዳና ደላንታ ቀለመ ደማቅ እንዳንቺ አለ በቅሎ አይቼም አላውቅ። የተቀበልክበት የተረዳህበት መንገድ ደስ ይላል። ልክ አንድ ዘፋኝ ዘፍኖ ልክ አንድ ፕሮፌሽን ደረጃ ላይ በሚደርስበት ጊዜ የተሰጠውን ዜማ እንዴት አድርጎ ቀይሮ እንደሚዘፍነው ዓለማየሁ ሰርቶት ነው ያን ይህን ስራ የሰማኸው። እና ልክ ያንን ነው አንተ የወሰድከው። አንተ በተፈጥሮ ድምፅ
ኮፒ አድርገህ የራስህ አይነት ነገር አይመስለኝም ነው ልክ እንዳዳመጥኩ እሱን ነው ሚቴት ያደረከው ግን የራስህ ነገር ገፋ አድርገህ አውጥተው ከፈት አድርገህ ብትጫወተው ኖሮ አንተነትን አገኘው ነበር አሁን ግን ምንድነው ያየሁት ልክ የተሰራው ነገር እንዳለ ጆሮሽ አምድዶት ነው የመጣው እና ይሄ ይታያል በቃ ፊደሎቹ ላይ በሙሉ ቁጭ ቁጭ ነው ያረካቸው እና እነዚህ ምንድናቸው ያንተን ካንተ ደሞ ጨመረ አንተ ደሞ አጎልብተው ደሞ እሱንም እንዳለ ወስደ ያንተን ደሞ ከፍተህበት ትንሽ ከፍ አድርገህ ብትጫወተውና በታሳየኝ ደስ ይለኝ ነበር ግን አሁን ያየዋቸው ነገሮች ምንድናቸው ልክ አንድ ሰው ፕሮፌሽን ላይ በቃ የሆነ ደረጃ ላይ ሲደር ዜማ ሲሰጠው ከዜማ ደራሲው ተቀብሎ ያሳደገው እንደሱ አይነት ነገር ነው እና ይሄንን ነው ያየሁትና እኔ እንጃ እንግዲህ በኋላ ላይ የሌሎቹ እንዳኞች ውጤት ሰምተን ሌላ ነገር አስባለሁ ማን ነበር ስም ያልከ ኤም ኤም ነው ምን ማለት ነው ማለት ያው እንደ ኒክኔም ነበር አሁን ስሜን እንደ ኒክኔም ነው ነበር አሁን ያው ስሜን ዋናው ስም ሆነ መታወቂያም ላይ ምንም ላይ አለ አስቀየርከው ፍርድ ቤት በምን ነው ከማን ነበር በፊት ያው ምጥቀንበት ይስለው ወዚ አማን አማን ይላል ይቀደሙ በፊት ሲቆላ ከመቆላ መጥ በፊት በዚሁ ልኝ በቃ አሁን ስለቀየርኩት አስተሳሰብ እሺ ምንድነው ጥሩ ነገር ደስ የሚል ዝም ብሎ ለመስማት በተለይ አይነት ጥሩ ነው ጓደኞች ጋር ስትጫወት እጅህን አውጣ ከኪስ ይቅርታ አንድ ዝም ብለ የሆነ ነገር አስመስለህ ስትጫወት ለሰው ከጓደኞች ጋር ስታወራ ስትዘፍነው ደስ እንደሚል ይገባኛል ግን ያንተን ቀለም ፈልጎ አንተ በዚህ ሙያ ውስጥ አይነት ነገር ውስጥ ለመግባት ላለው ደግሞ የሚረዳህ ነገር አይደለም ውስን የሆነ ነገር ነው አንድ ቦታ ላይ ያለው ጉልበት ነገር የለውም ሱሱ አይነት ነገር ነው ገፋ ብታደርገው የበለጠ ይሄ ዘፈን ገፋ ብለውም የሚሰራ ነው እንትኑን አምጥተዋል ቃናውን እንደሱና ቆጠብ ቆጠብ ሲል የሚመጣ ነው ባይመጣ ይሻላል አንዳንድ ጊዜ ለጓደኛ ስትጫወት ስሜቱ ቢመጣ ነው ደስ የሚለው ስለዚህ በፋልሴቶም ቢሆን ያዝም አርገው ቢሆን ያንን ቃና አምጥተ በቃ አለማየሁ እሸቴ ሲዘፍነው ምናምን ሰው እያሰበው ምናምን ደስ ይለዋል ግን ውድድርና ወደ አንተ ሲመጣ ወደዚህ ጉዳይ ግን እሱ አይደለም ዋናው በደንብ ከሆድ የሚወጣ ድምፅ በደንብ ወጥቶ ምናምን አይነት ነው ደሱ አይነት ነገር የምትሰራ ይሁን አይሁን አላቅም ትንሽ ከባድ ነው እንደሱ እንጂ ደስ ይላል ሲሰማ ቤዝ ነገሩ የተፈጥሮ ድምፅን ወድጀዋለሁ የዘፈን ምርጫህንም ወድጀዋለሁ ጥሩ ነው ከጉሮሮ ጋር የሚሄድ ነገር ነው አሁን ያቀረብክበት መንገድ የዚህን ያህል ብዙ እንትን የሚለንም ነገርም አይደለም ቀጥ ቀጥ ማለቱንም ወድጀዋለሁ አጠቃላይ ያለው አቀራረብ ሜሎዲ የሚፈልገውን ነገር ነው እኔ የሰማሁት ምክንያቱም ይሄ የመጀመሪያ ዙር ነው በመጀመሪያ ዙር የእኛን ምክር ሳታገኝ ለጉሮሮህ የሚመችህን ነገር አስበህ ማምጣትህ በራሱ አንድ ክሬዲት የሚያሰጥ ነገር ነው እና ቅድም አብርሃም ሲያናግርህም እስቲ ቆይ ይሄ ድምፅ ፌክ ነው ወይስ የተፈጥሮ ነው የሚለውንም ለማወቅ ፈልጌ ነበር እና ስትናገርም ያለውንም የድምፅህን ቶን ለመስማት ሞክር ያለው እና የተፈጥሮ ድምፅህ ቤዝ ነገር ነው እና ትንሽ እኔ ቅሬታ የመድረክ ዲሲፕሊን ላይ ያየሁት ነገር ነው እጅ በኪስ ተከቶ አይዘፈንም እሱ ከፍርሃት ጋር ምናምን ፍርሃትን ለመሸፈን ያደረግከው ሊሆን ይችላል ግን ቢሆንም መድረክ የራሱ ዲሲፕሊን ስላለው እሱን ነገር መጠበቅ ያስፈልጋል እና አሁን ያለው አቀራረብ እንዳንደኛ ዙር ለእኔ ተመችቶኛል ጥሩ ነው አንድ ዘፈን ሞክር እስቲ እንዲህ ገፋ ያለ ዘፈን መስራት ከቻልክ እሺ መውደድ ገለል በይ ከፊቴ ገለል በይልኝ ጭንቀት አብዥብኝ መውደድ ገለል በይ ከፊቴ ገለል በይልኝ ጭንቀት አብዥብኝ ገለል በይ ቤቴ ላሟሙቀው ገለል በይ አንታመልልደር ገለል በይ ሲወደዱ መክራት ገለል በይ አላውቅም መግደርደር ገለል በይ ምን ሲባል ጀመር ገለል በይ ምን ሲታሰመውደት ገለል በይ ወዳጅ ከነጎደ ገለል በይ ባላሳዩት መንገድ ተያታባቢ ጠልተሽ ላጠይኝ አንዱን ያዥው እንዲለይልኝ ተያታባቢ ጠልተሽ ላጠይኝ አንዱን ያዥው እንዲለይልኝ ሌላው ደግሞ ምንድን ነው ዘፈኑ በሚፈልገው የቃል አጣጣል አለ ሁልጊዜ ዘፈኖች
አንተ ወደ ራስ የምትወስዳቸዋለህ ተ ተ ተ የሚለው ነገር የለም ደሱ አይነት ነገርና ትንሽ ደግሞ ተኮስ ተኮስ አድርገህ ቀጥ ቀጥ ታረጋቸዋለህ ዜማዎቹ እንደዚህ እንደዚህ የሚሆኑትን ምናምን እነሱንም አብረ መስራት አለብህ እሱን ትንሽ አስተካክለው በቃ ዜማው ዘፈኑ የሚፈልገው የራሱ የሆነ የቃል አጣጣል ራሱ አለውና እሱን ለማጥናት ሞከር ወደዛ ወደ አንድ ወደ ራስ ስታወራ ወዳለው ነገር ብቻ እንዳይሄድብህ ትንሽ ያለማየው ሸቴ ተጽኖ ነገር አለ በጣም አረ እሱን ነገር እና ይሄ ደግሞ ኤ ሚሊዮን ነገር መጥፎ ልምድ ነው እሱን ነገር አስተካክል ከዛ በተረፈ በቃ የተፈጠረው ነገር የራስ ነገር ነው ያለ እሱን ወደነዋል ጥሩ ነው ግን ገፋ አርገው አሁን ከዚህም ደግሞ አንድ ገፋ ብታረገው ለወደፊት ነው መናገር አሁን አይደለም ግን ገፋ አርገ ከፈት ታርጋፍ እየከፈት መስፈን ተለማመድ ፈለጫካ ምናን ቦታ ላይ መርጠ ዛሬ ብረም ባርገስታ መጣ እቺ አሁን ተሰበሰበው አሁን ቀደማ ብርሻ ላይ ቃላቶች ስታልካቶ የኔ መታ መናረጋቸዋል ተኮስ ተኮስ ፈንታት አሁን በሁለተኛው ላይ አስተካከልኩ ከኋላ ቀይ ነበረው ቢጫ ሆኗል ያን ፍቅር ባወራው አንደበት ያማረው ዝርቴ የፈተለልህን ቀልጡ እንደሚበራስ ሻማ መብራት በሌለው ከተማ ኦሆ ገዳማ ገደም ዳማዬ ያችን ጠይሞጣ ታያችሁ ሆይ ገዳማዬ የፈለ ገዊምጣ አማላጅ ሳይቀረኝ መላእክተኛ ላኩኝ አገር እንዳቀነው እንዳባኮ እስትር ጥቃት ማመ መልከቻ አልቤናት መውዜር ላንት ያለኝን ፍቅር ያወኩ ሀጥቼሽ አላውቅ ተከንፊያለሽ እንጂ ነመንገድ ብቻ ለምደሽ ሌላ ጅምበሩ ጣች ሰማዩ ደመቀ አዲስ ነገር አጣሁ ለኔ አዲስ ራቀ ቀይ